የትህነግ ወንጀለኞች ቡድን ህጻናትን አደንዝዞ ወደ ጦርነት ለማስገባት ይጠቀሙበት የነበረ 32 ኩንታል ካናቢስ የተባለ አደንዛዥ እጽ በአማራ ልዩ ኃይል ሆመራ ላይ ተያዘ። ከእጹ በተጨማሪም በርካታ የጦር መሳሪያዎችና የመከላከያ ሰራዊትና የፌዴራል ፖሊስ ወታደራዊ መለዮችም ተይዟል። ተጨማሪ ዝግቡን ከወንዳጥር መኮንን እንከታተል። በምራብ ግንባሩ የስድስት ቀናት ውጊያዎች ከተደመሰሱት የትህነግ ካምፖችና ምሽጎች በላይ የትህነግ ኃይል በመጨረሻው ዓለት በገጠመው ፈጣንና የተደራጀ ማጥቃት በሆመራ ከተማ በተለይ በንጹሃን የከተማ ኗሪዎች ተጠልሎ ውድመት ለማድረስ ያሰበው ውጥን ፋላሉ በአማራ ልዩ ኃይል የቴዎድሮስ ብርጌድ አዛዥ ኮማንደር ዘለቀ ክፍሌም። ለዚህ ማሳያም ትህነግ ሲሸሽ ጊዜ በማጣቱ በከተማው የነበሩትን የጦር መሳሪያዎች ሰብስቦ መሸሽ እንኳን አለመቻሉ ነው። ከዚህ በተጨማሪም ከድል በኋላ እየተሰራ ባለው የማጥራት ስራ ትህነግ ለልዩ ኃይሉ አባላት እያቀረበ የነበረው 32 ኩንታል ካናቢስ የተሰኘና ዓለም አቀፍ የዝውውር እገዳ የተጣለበት አደንዛዥ እጽ በአማራ ክልል ልዩ ኃይል በቁጥጥር ስር ውሏል። ኮማንደር ዘለቀ ተናገሩ እስካሁን ሰዓት ድረስ በርካታ የጦር መሳሪያዎችም እየተያዙ ነው። የጦር መሳሪያዎች ያው እስካሁን ያው አሁን እየተነጋገርንበት እስካለበት ሰዓት ድረስ በተለያየ መንገድ ተከዝነው የጥፋት ኃይሉ የከዘናቸው የጦር መሳሪያዎች የተለያዩ ከቀላል እስከ ከባድ መሳሪያዎች እየተያዙ ነው ያሉት። ኢቨን በተለያየ መንገድ የተበታተነው የጠላት ኃይልም ቢሆን መሳሪያውን እያመጣ እያስረከበ በቁጥጥር ስር እየዋለ ነው ያለው። ኮማንደር ዘለቀ ይናገራሉ እኔ ከኢትዮ ኤርትራ ጦርነትም ከዛ በፊትም ባሉ ውጊያዎች ተሳትፎ ያለው ህጻናትን ለውጊያ የሚጠቀም አረመኔነት ያውም በአደንዛዥ እጽ ያደነዘዘ እንደ ትህነግ አይቻለውም ሲሉ አወገዙ። ይህ ዓለም አቀፍ ወንጀል መሆኑን የገለጹት ኮማንደሩ ትህነግ እንዴት እጹን ይጠቀምበት እንደነበረ ከተማረከ ህጻን የትህነግ የልዩ ኃይል አባል መረዳታቸውን ገልጿል። ከ18 ዓመት በታች ሁሉ ያሉ ህጻናትን ጭምር ይጠቀሙበት እንደነበረ የሚያሳይ ነው። ለምሳሌ ምነግርህ በቁጥጥር ስር የዋለ አንድ የ18 ዓመት ወጣት ልጅ ያገኘነው ነበር ውጊያ ላይና ከዚህ ጋር ተያይዞ ካገኘነው አንጻር ስናየው በዛን ቀን በያዝነው ቀን ጧት ሻይ አጠጡን ነው የሚለው። ሻይ አጠጡን ከጠጣን በኋላ ምናቀው ነገር የለም ነው የሚለው። ይሄን ያዘውን ጥይት አንድም ጥይት አልተኮሰም ምንም እንደማደርግ አላቅም በቃ እጥጥ አለ ጥጥጡ ማልተኛ ነው የሚለው። ስለዚህ ምን እንደ ያንሻይ ከጠጣን በኋላ በቃ ምን እንደማደርግ አምሮይ ምን እንደሚሆን አላቅም ነበር ታዝም ይየኔ የተኛውት ነው የሚለው። ከዛ ጋር ስናያይዘው ይሄ እጅግ በጣም በሚያሳዝን ሁኔታ እንደዚህ አይነት ሁኔታዎችን ሁሉ ያስጠቅማቸው እንደነበረ የሚያሳይ ነው። በትህነግ ለጥፋትና ለሀገር ብተና ተግባር ተከዝነው በህዝብ ጥቆማና በአማራ ልዩ ኃይል እንዲሁም በመከላከያ ሰራዊት የማጥራትና ያሰሳ ስራን እየተያዙ ከሚገኙት የጦር መሳሪያዎችና ፈንጂዎች እንዲሁም አደንዛዥ እጾች በተጨማሪ በተደጋጋሚ የተመለከት ነው። የመከላከያ ሰራዊት የፌዴራል ፖሊስና ሌሎችም በሚስጥር የሚመረቱ መለዮችን ነውና ምንጩ ምንድን ነው ስንል ኮማንደርን ጠየቅን። አልመዳ የሚባል ፋብሪካ አላቸው እዛ ነው የሚመረት የነበረው። እዚህ ጋር ተያይዞ ይሄ ልብስ ለዚህ ለጥፋት አላማቸው ሲጠቀሙበት የነበረ መሆኑን ነው የሚያሳየው። አሁን እነሱ ካምፕ ላይ ነው የተገኘው ይጠቀሙበት እንደነበረ ኢቭን ሲዋጉ የነበሩ ሰዎችም ግማሹ የፌደራል ፖሊስን ልብስ የለበሱ ግማሹ የማረሚያ ቤት ፖሊስን ልብስ የለበሱ የመከላከያን የድሮን ሬንጀር የለበሱ ሰዎች ናቸው የምናገኘው የነበረና ይህም ከዛ ጋር ተያይዞ የተገኘ ነው። ኮማንደር ዘለቀ ተናገሩ እርሳቸውም በትህነግ ሴራ ከሌተናል ኮሎኔልነታቸው በግፍና በአማራነታቸው ብቻ ከመከላከያ ሰራዊት የተባረሩም በስርም ግፍን ያዩ በመሆኑ የትህነግ ኢሰባዊነት እንኳን ለህፃናትና ፖለቲካ ላልተረዱ ለየትኛውም ወዳጅ የማይመለስ ነው ሲሉ ይመሰክራሉ። ትህነግ አያደርገውም የምለው ወራዳ ተግባር አያደርገውም ይህን አያደርገውም ብዬ የምገልጽበት ቃላት የለኝም። ማንኛውንም የሰው ልጅ ጤነኛ አምሮ ያለው ሰው ይፈጽመዋል ተብሎ የማይጠበቁ ማንኛውንም ነገሮች በሙሉ ያድርጉ። ለአማራ ቴሌቪዥን ዘገባ ወንዳጥር መኮንን ነኝ ምዕራብ ግንባር ሆመራም። የሀገር መከላከያ ሰራዊት ሽሬን